በባዶ እግሩ አበበ ሳይንስ ሳይኖር የጻፈውን ለጣሊያን አሳልፎ መስጠት ያማል። ወይ ባልማር ወይ ባላቀው ወይ በውስጡ ባልኖር እንደተባለው እናቴ እንደተመኘችልኝ ሜዲካል ዶክተር በሆን ኖሮ ጥሩ ነበር። ወልደ መስቀልን ቀብረ ዶክተር በዛብህን ቀብረ አሳልፈ ስንሰጥ ያማል። ሊቃል ለሁላችሁ አመሰግናለሁ። ላከበራችሁ ሁሉ ጀግኖቹን አትሌቶች አክብሩልኝ። መታሰቢያ ሁሉ ለለሚቻ ይሁንልኝ። አመሰግናለሁ። አይደለም ሀገሬት ዋርዳ እሷም ብዬ መጥቼላት ከባድ ነው እውነት ለመናገር። አሜሪካ ሂጅ ያለው ተምሬያለሁ። ሻንጋይ ቪዛ አለኝ። ስዊዘርላንድ ወስዳኛለች፣ አስተምራኛለች። ብዙ ሰው ጥፋ ተዋት ራስን አውጣ ይላል። ራስ ማውጣት ቀላል ነው። ከእናቴ ጋር ታግዬ ነው የተማርኩት። ይሟይ እሷ ሜዲሲን እንድማር ትፈልጋለች። እኔ ደግሞ አትሌትነት ምን እንደሆነ ስለማውቀው በባዶ እግር አበበ ዋቅጅራ ስለሆነ የቀረሱኝ ወልደ መስቀል ኮስትሬ ስለሆነ የሰሩኝ ይከብደኛልና አሜሪካን ሀገር የፈለገችውን ብትል ሀገሬን አሳልፌ አልሸጥም የሚል ስለነበር ተመልሼ ስገባ ራሱ ፌዴሬሽኑ ገፍቶኛል። የገፉኝም በቦታው የሉም። ብዙ ሆኜላቸዋለሁ። አብረን ይኖር ነው፣ አብረን ያደግ ነው። የእናንተ ሙያ ጋዜጠኞቹን ያሳደገኝ፣ የእናንተ ሙያ በተለይ የደምሴ ዳምጤ ድምፅን ያሳደገኝ ውስጡ አውቀዋለሁ። በባዶ እግር የተጻፈውን አሻራ የኦሎምፒዝም ትርጉም ሳስተምር ኖሬያለሁ። ሁሉም ሲጋፋ አዲስ አበባ 12 ዓመት ኖሬ ሰርቻለሁ። ላቤን ሰጥቼዋለሁ፣ ደሜን ህይወቴን ሰጥቼዋለሁ። አትሌቲክስ ለእኔ ወንድ ልጄ በትክክል ነው የምገልጸው። የሞትኩ ለታ ይለቀስበታል፣ ችግር የለም። ዋናውና ትልቁ ግን እምቢ ቢል ቤታችን ማስተማር ይሻላል ብዬ ሸሽቼ ሰላል የገባው ህይወት ግድ ስለሆነ መቀጠል ስላለበት ጦም አድሬለታለሁ፣ ተንከራትቼለታለሁ። ብሄድ ማንም ይቀበለኛል። ከኔ ጀርባ ሀገር አይደለም ዓለም መለወጥ የሚችሉ እጅግ የሚደንቁ ዜግነት ጭምር እየቀየሩ አሜሪካ ጭምር የገቡ ጀግኖች እንዳሉ እዚሁ ልመሰክርላችሁ እፈልጋለሁ። እናንተ ፊት ግን ቁጭ ብዬ ይህንን ስናገር ይሄ ህዝብ ከፍቷችሁ ሳይ የምር ይከፋኛል። የምር ማድረግ እንደምንችል እያወቅኩ ነገር ግን ከባድ ነውና ሰዎች አብዙ ኮራፕት ባደረጉት ስርዓትና ሲስተም ውስጥ መግለጥ ከባድ ስለሆነ ሙዚየም እንደሚያስፈልገን በመሰከር የሰማ ሰው የለም። እባካችሁ ታሪካችንን አይተው እንኳን የሚያድጉ ህፃናት ይምጡ ብዬ ብናገር የሰማ የለም። የኦሎምፒክ ኮሚቴ የለኝ ሜዳሊያ የሚቆጥር ከጋዜጠኛ የባሰ ፍጹም እዚህ ግባ የማይባል ኦሎምፒክ ኮሚቴ ነው ያለን፣ 60 ዓመት ሙሉ የማይሻሻል። እኔ እንደዚህ አይነት ኦሎምፒክ ኮሚቴ የትም ሀገር ይኖራል ብዬ አላስበም። ሲመክሩት የማይመከር አቅጣጫ ሲሰጡት ጠላትነት ይዞ የሚመጣ እንደዚህ አይነት ማንነትና ክፋት የት እንደተዘራ ምቀኝነታችን ከየት እንደተዘራ አላቅም። እውነት ነው፣ ያለ ትህትና ሁሉም ነገር አይሆንም፣ ከንቱ ነው። ልጆቻችንም ክብሮቻችን ናቸው። የኔ ክብር ክብር አይደለም። ሀገር ስትዋረድ እንዴት ክብር ይገለጣል? እኔ እንደዚህ አልፈተው። እኔ ተከብሬ ከሆነ ለሜቻ ይከበርልኝ፣ ይወደቀው ልኝ። እኔ የምናገረው ቃልልኝ መሆንላትን አልሆንኩላት። አስተምሬ ያለው አሰልጣኞችን ታግዬ ያለው ተማሪዎች ጋር ብዙ ተማሪዎች እንዳሉኝ አውቃለሁ። እናንተም ጋር ጋዜጠኛ አስተምሬያለሁ፣ ገብተዋል፣ ብዙዎቹ ያውቁኛል። በመንገዳችሁ በእናንተው ነው ያደግኩት፣ እየተዋወቅን ያደግ ነው። ክፋታችን ብቻ ነው ችግር የሆነው። እኔ ቦታችሁንም አላልኩም፣ ፓሪስንም ውሰዱኝ አላልኩም። እባካችሁ ስሙ፣ እባካችሁ አብረን እንሄድ፣ እናንብብ፣ እውቀት ይምራን ያልኩት። እውቀት ከናቀን ይኸው ዓለም ላይ እንደዚህ እንዋረዳለን፣ መጨረሻችን ይሄ ነው የሚሆነው። እውቀት ደግሞ ሰው ላይ ነው የሚመጣው። ሲመጣም ሸልሙኝ፣ ሹሙኝ፣ ስጡኝ ብዬ አላቅም ተደብቄ እንጂ። ለምን ፊት ለፊት ቢመጣ መከራ ስለሆነ፣ ፊት ለፊት ሲመጣ ጫናው ብዙ ስለሆነ፣ የገዛ ወንድምም ስለሚያጠቃ፣ ሀገራችንን ስለምናቃት፣ የመንግስት አካል ያጠቃሃል። እኔ አንድም ቀን የመንግስትን አካል ፈርቼ አላቅም። ኤቢሲ ያሳድጎኛል። ከ10 ዓመት በላይ ግንኙነት አለን። ስተነትን ኖር ያለሁ ስጠይቅ ኖር ያለሁ ያኮረፍኩበት ግን አለኝ 2-3 ዓመት ለግርማ በቀለም ነግሬዋለሁ። ልጄም ነው ተማሪም ነው፣ አብረን የመጣ ነው ከባህር ዳር። እውነት ለመናገር የትንተና ፕሮግራም ካላዘጋጃችሁ በስተቀር በእናንተ በጋዜጠኞቹ ብቻ ስለማይፈታ እድል ስጡን፣ አንደበት የእኛ ይሁን የሚል ተደጋጋሚ ጥያቄ ጠይቄ ነበር። እሱ በመሳካቱ ለኤቢሲ ባለሙያዎች፣ በዋናነት ለአመራሩ፣ ከውጭም ቋሚ የሆነ
ሰዓት ተገኝቶ አየር ሰዓት ስርጭት ተገስቶ ዋጋ የተከፈለበትን ሳላደንቅ አላልፍም። ነገር ግን ኢትዮጵያ የስፖርት ሙዚየም ይላት ሙዚየሟ ኢቢሲ ብቻ ነው። ዳታውን አውጥታችሁ በትክክል ለህዝብ ግለጡት፣ ህዝቡ ይማር። የተከበረ ህዝብ የሆነበት ምክንያት ከትግል ከነጻነት ትግል ማግስት የንጽናት ተምሳሌት የሆኑ ጀግኖችን በባዶ እግር ያውም ኦሎምፒክ ኮሚቴ ሳይኖር ያውም ፌዴሬሽን ሳይኖር የተጻፈ ታሪክ አለንና በዛ ደም ነውና የተመሰረተ ነው። እሱን ሊሽሩብን ነውና አብረን እንቁምና የአበበ ቢቂላ ታሪክ ሊሻር ሊደመሰስ የሄደበት ጉዳይ ነበርና እሱን በትክክል ያስጠብቁ የሚችሉ ጀግኖች ሀገሬ ያላትና እሱን ለማስቀጠል የሚችል ጩኸት አብረን እንጩህ። ህዝባችን አብረን ይቁም። ኢትዮጵያዊነት አይደለም እንከበር። እኛ ስንዴ አይደለም ምናቸውንም አንፈልግም። ኢትዮጵያ የምትረዳድ ሀገር አይደለችም። ይሄ ስብከት አይመቸንም። እኛ ኢትዮጵያ ከአሜሪካ እኩል፣ ኢትዮጵያ ከእንግሊዝ እኩል፣ ከራሽያ እኩል የምትወዳደር ሀገር እንጂ ጣሊያን እና ፈረንሳይ የሚጫወቱባት ሀገር አይደለችም። በምንም ታሪክ ይህን አድርገነው አናውቅም። ጣሊያን ከእኛ ላይ ሜዳሊያ ወስዷል። ከዚህ የበለጠ ምን የሚያም ነገር አለ?